beekamu viidiyoo baay'ee hawwataa fi jaallatamaa ta'e isin qabdee jira. Namoonni YouTube chaanalii kootiif haaraa taatan subscribe, like, comment gochuu laayi shimataalawu kalaayewu shimaa basaa maalaqeenawu sitoota siit gabaa shaagirree ka zaree ግን የምሬ ነው። ባለፈው ምንም የፍራቻ ስሜት አልነበረብኝም፣ ዛሬ ግን በጣም ፈርቻለሁ። አላቅም እንዴት እንደሚሆን ማለት ነው። እና ግን ከቻልሽ በእናትሽ ቶሎ ቶሎ በቃ ይሆናል አይደል? እንትን ብለን እኔ እንድሄድ ማለት ነው። ማለት አይመጣም፣ በእኔ ውድ አይመጣም። የምሬ ነው አይመጣም። ስለማውቀው ነው፣ የሚመጣ በሳት አውቀዋለሁ። ዛሬ ትንሽ እንትን ብሎኛል። ቻው ይመች ማደግሞ አምሮብሻል። ዛሬ አመሰግናለሁ። አንተም በጣም አምሮብሃል። ቃ ደግሞ ማለት ነው እሱ ስምክ እንዴት ደስ እንደሚለኝ ታውቃለህ? ከእሱ ጋር ምንም ነው ደስ የማይለኝ ምንም ማለት ነው። የምሬ ነው። እንዴት እንደሆነ አላውቅም። በእናትህ እውነት አንዳንድ ጊዜ የሆነ ሼባ ሼባ ያጫውተዋል መሰለኝ ታውቃለሽ። ፖስቲያዊት ልጅ ነው ግን ለምንድን ነው ሁሌ ሁሌ ልክ የሆነ አንተ የሆነ ፍቅር ፈልገ ምናምን በፍቅር አይነት ስታየው እሱ የሚያስበው ሌላ ነገር ነው። ሌላ ማለት ነው። ሻው ኑራችን ጥቁራችን ምቶ በቃ ምር እኔም ደስ ይለኛል። እኔም ደስ ይለኛል። እና ስመኝ ሌ በደንብ ነው ምስምሽ አትሳቅ። ምር ነው አትሳቃ። አዴ ለምንደሚያስቅ ለምንደሚያስቅ አንዴ ፍራቻ ስሜት ይሰማኛል፣ አንዴ ደግሞ ደስታ ስሜት ይሰማኛል። ና ብቻ እንዴት እንደሆነ አላውቅም። ብቻ የሆነ ሆኖ ደስ ብሎኛል ማለት ነው። harraaf qabadhee dhufe kana fakkaata. Daawwattoota YouTube chaanalii kootiin viidiyoo koo har'aa akka baay'ee jaallattan abdii guddaan qaba. Viidiyoo koo kan biraatiin ammoo itti dachaanutti bakka jirtanitti nageenyaaf jaalalaan naa jiraadhaa isiniin jedhaa.